መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። ሰይጣን ለማጨንገፍ ከፈለገ ሁለንተናዊ የሆነውን የሰውየውን አቅም ነው ቅፍድድ አድርጎ የሚይዘው። ሰው በቀላሉ የሚሳካለት ነገር ለእናንተ ምጥ ይሆናል። ሰው ሲወልድ ለአንቺ መውለድ ምጥ ይሆናል። ሰው ሲሳካለትና ሲያፈራ ለአንተ ምጥ ይሆናል። ዛሬ በጌታ በኢየሱስም ይሄ ጭንገፋ ይሰበራል እያልኩ ነው። ጭንገፋ ቀንበር ነው። ቀንበር ያለ ፍቃድ የሆነ አካል ላይ የሚቀመጥ ነገር ነው። ቅባቱ ውፍረት የተነሳ ቀንበር ይሰበራል። ዛሬ ጭንገፋ መስሎ የተቀመጠ ሰይጣን በላያችሁ ላይ ያለ ፍቃዳችሁ ያስቀመጠው ቀንበር በጌታ በኢየሱስ ስም ይሰበራል። ዛሬ ያለቀሳችሁ እንባችሁ ይታበሳል። ንገሩ። በሽታ ይሁን ትዳር ይሁን ስራ ይሁን ኑሮ ይሁን ምንም ይሁን ብቻ ግን እላያችሁ ላይ የተቀመጠ ማንኛውም ነገር ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ይሰበራል። መካንነት በሉ በእኔ አይቀጥልም። በሽታ በሉ በእኔ አይቀጥልም። ኪሳራ በሉ በእኔ አይቀጥልም። ስኬት አልባነት በሉ በእኔ አይቀጥልም። በኢየሱስ ስም በሉ ገዢዬን ከላይ ላይ ያነሳልኛል። የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል፣ መካኒቱን ሴት በቤት ያኖራታል፣ ደስተኛ የልጆች እናትም ያደርጋታል። መካንነት የሚሰበርበት ልዩ ጊዜ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን አዲስ አበባ አጥቢያ። በዚህ ቀን በየትኛውም የሕይወታችሁ ክፍል ምክነት ያለባችሁ ሰዎች እግዚአብሔር ከምክነታችሁ ነጻ ሊያወጣችሁ ቀን ቆርጧል። አሳደስክ። ኦኬ፣ በጣም ተናደዋል። በላው በቀን 8-10 ዓመት ይለፋል። በቀን ዝም ብሎ ዜሮ አረከው ይሸከማል። ከአረብ ሀገር የመጣ 47 ሺህ ብር በላንበት በላው። ኦኬ፣ ይቀባላ ይሄ እንግዲህ ፍሪ ማሙ ትምህርቱን አበላሸ። እንዳይሰራ አረኩት። ሚስት ናት። ኦኬ፣ ህይወቷ እንዳይስተካከል ትፈልጋለህ። እሷን አግብታ እህቶቿ አያገቡም። እነሱን ማግብቻቸዋለሁ። የኔ ናቸው፣ የአንተ ናቸው፣ የኔ ርስት ናቸው። በእናንተ ዘር ፍሬ እንዳይወጣላችሁ ተረግመሻል። የሚገርመው ነገር ብዙ ጊዜ ያጨነግፍሻል። ልጅ የሚባል ነገር መያዝ አትችይም። ባዶ። ዛሬ ይሄንን ከርስ ይሄንን መርገም አፈርሳለሁ። የዛሬ ዓመት ካናይ ፕሮፌሳይ ትንቢት ልናገረው። የዛሬ ዓመት እትገላት ከዘሯ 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 የቤተሰቦቿን ትዳር በጥብጬ በሶስት ጸጉር ከብቼ ከዚህ መከራ ውስጥ ትወጫለሽ። አሜን። ሁለተኛ፣ እግዚአብሔር አምላክ የሚገርም ትዳር ይሰጥሻል። ሃሌሉያ። ሶስተኛ፣ አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል። አንድ ነገር ነው ያደረገልኝ። እኔ በጣም ልጅ ፈልጌ ለአምስት ዓመት ጭንገፋ በጣም ያስቸግረኝ ነበር። ብዙ ነገር ነበር የደረሰብኝ። ማለት በሰው ፊትም በቃ በጣም እንትንል ነበር። በቃ አትወልድም አይሆንላትም ነበር ያሉኝ። ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ። እኔ የበሰለ ልጅ ሰጠኝ ጌታ ኢየሱስ ክርስቶስ። ጌታ ለሰባት ዓመት ካገባው ልጅ የለኝ። በሰው የሚቻል መስሎኝ በአቅም ደረጃ ብዙ ብር አውጥቼ አይቻልም፣ የእሱም ሞቷል፣ ያንቺን ማፀን ዝግ ነው የተባልኩኝ። እዛ የኔ ነገር የሚፈታው እዛ ነው ብዬ ጋስታውስ አገልግሎት መግባት አለብን፣ ለሐኪም እንኳን ይህን ሁሉም ብር አውጥተን የለም፣ በእግዚአብሔር ዘንድ ይቻላል ብዬ እዚህ ቤት መጣው እና ቃል ብቻ ነበር ያው ምስክርነት ይዘሽ ትመጫለሽ ስለ እኔም በደስታ ያን ምስክርነት ይዤ እንደምመጣ ነበር። በቃ የምስክርነት ቀን እንገናኝ ነበር እዛ ደጅ ላይ ራሱ የተባባል ነው ማለት ነው። ያው አምስተኛ ወሬን ይዣለሁ። ከባብ መርገም ሰብራ ተብሎ ወደዚህ ቸርች መጣው የመጀመሪያ ቀኔ ነው ስመጣ እና እዛ ፊት ለፊት ቁጭ ብዬ ነበር። የእግዚአብሔር ሰው እዚህ ጋር እያገለገለ ነበር እና አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽን ሲፈውስ አየዋል። አሜና። ከዛ የዛሬ አመት ደግሞ ወንድ ልጅ ይዘሽ መጥተሽ እዚህ መድረክ ላይ ትመሰክር ያለሽ አለ። ከ13 ዓመት በኋላ ነው ይበል። 13 ዓመት ዩ አር ባሪየር። አሜን አሜን።
ሐሙስ ጳጉሜ 4 ከማለዳንስቶ ሙሉ ቀን እግዚአብሔር ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላችኋል። አድራሻችን አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት ሁላችሁም ተጋብዛችኋል። Thank you.